የሱፒ ዘፈን ከየት እንደሆነ ባላቅም የተኮረጀ ነው ተባለ። የዳኒና የጽጌ ሮያል ግንኙነታቸው ታወቀ። ዳኒሻ አንተን ግን ወዳሉ እንጂ አላፈቀረም። እሺ እንዲሁም ባለሀብት ነኝ ብሎ ሲሰክሰን የነበረው ዓለም አቀፍ ባለሀብት ናታን ጥሩነ እውነታው ተረጋገጠ። በርግጥ የሩዚን 150 ሺህ ብር ወስጃለሁ። ግን 150 ሺህ ብሩን የወሰርኩበት ምክንያት አለኝ። ምክንያት እንደ ሌሎችም ፍጼ ነኝ። ከፍጼ ኒውስ አብራችሁን ቆዩ። በሸገር ሸገር ምን አለ በሸገር ሀገር ስትንካልሽ ዋብየሽ እንዳልከ ዋብሎኝ የቀረው አረ ሮፍናን በቃ ትለያል። ምንዝብለ መታፍታታን ጉዱ የሆነ ሚስትር ካለው ንገረንኛ ንገረንና እኛም ትፍታትፍታ እናርጋቸው ኦዲየንሶቻችን ማለት አረ ትለያል። ሰላም ሰላም ውድ ቤተሰብ ለናችሁ ፍጼኒ እንኳን ወደ ቻናሉ ተመልሰው መጡ። አዲስ ኮናችሁ ሰብስክራይብ ያደርጋችሁ ቤተሰብ መሆን ትችላላችሁ። ነባሮቹ ደግሞ ላይክ ይሄን ቪዲዮ ላይክ ማድረጋችሁ እንዳትረሱ። ደግሞ በቅርቡ ሞኔታይዝ ልንሆነው ሞኔታይዝ ስንሆን አንድ ስጦታ አለኝ እና ኢንስታግራሜን ፎሎ ማድረጋችሁ እንዳትረሱ የሚሉ ሰዎች ወስቷል። አይ ብቻ የምር ሞኔታይዝ ስንሆን አንድ ስጦታ አለኝ እና ሁላችሁም እስከዛ ድረስ ሰብስክራይብ ያደርጋችሁ ቤተሰብ መሆኑ አትርሱ ለማለት ያክል ነው። ቤተሰብ መሆናችሁን አትርሱ ለማለት ያክል ነው። ዛሬም እንግዲህ ባባብር ቪዲዮዎች ተመልሰን መጥተናል። እንጀምራለን ይላል የኔ ማራሻ። ምን ላርግ? ባለፈው የሚጥምሽን ታቀልሻል። ሰይጣን አሳስተኝ ይቅርበኝ። እንዴ ሰይጣን የሚያሳስተኝ የሚጥመኝ ነው ያለ ሁለተኛ ላይ ስልክ እንደደወለኝ አየሁ። ነው ታማት አገብራት እንላለን ማለት ቆይ የዚህን ቪዲዮ ፓርት 1 ካላያችሁ ፓርት 1 ላይ ላሳያችሁ። ሶልከ እየጠራው ነው። አባዬ አንሰው ነላብ ላይ አይደል? አንተ ሞንዶነ እንደዚህ አንተ ውሻ አቺ ድሮም ስራት ያይ የመላጣ ልጅ ሙዳታንጂ ድሮም መፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህዬ ይሻላል። ሚጥምሽን አንቺ ታቀልሽ አ አምላክ ጆሮ ነው በል። እንዳሰርኩ አይደለም አባዬ እንዳሰርኩ አይደለም። እሺ በቃ እንዳነካኝሽ በቃ እንዳነካኝ ራሴን አጠፋለሁ። ይሄው በቃ ራሴን ላጠፋ ነው። ይመች ደሞ እንደገና ምን አገባ ዛንጀን ፈልላና ራሱን ያጠፋ። ሰላም ውድ የቲክቶክ ቤተሰቦቼ፣ ዛሬ በጣም ያስከፋኝ ነገር ለመናገር ነበርና የሞዶ ጓደኛዬ ያልበላም አልጠጣም ብዬ ያበደርኩት 150 ብር ነበርና ያው ከዛሬ ነገ መልስላሉ ይላል። እስከዛሬ ሳይሰጠኝ ቀርቷል። ባይገርማችሁ ስሙን ሁላ ተነቅሼው እየዞርኩ ነው ያው ስለጠፋኝ ማለት ነው። ግለሉ ስሙን ታቆታላችሁ። ጃክ ይባላል ቲክቶከር ነው ምናምን እንዴ ምንሽ ጃክ እየገረዘ እንዴ ታዲያ ምን ታዲያ እንዲህ ካልሆነ አይፈመስም። ስሚ አባታቸው ነፃነት ሳይሆን እግዚአብሔር ነው። ማነው ነን? ማነው የነሱ አባት? ነፃነት ረድ ለያለ ማለት እዚህ ሳይምንት እንላለን ታቃላችሁ። የቶሎሳ ታሪክ ከዛሬ ጀምሮ ስራ አፍራሽ ነው። ስም ማነው ቶሎሳ የሚለው ማለት ቶሎሳና አንጆ ፕሮግራራዮ ትምርሳ ትናንት የገዛሁት 5 እንቁላል ትላንት የገዛሁት 5 እንቁላል 2 ጥሩ ነው 3 ተበላሽቷል። 2 ጥሩ ነው 3 ተበላሽቷል። ድጋሚልን ሁለቱ ጥሩ ነው ሶስቱ ተበላሽቷል። ኬንዲ ባለ ሱቅ ይቀየርልኝ ሆን ለገቢ አይ ግን ነስ ከማይ ምን ለቀውት ያ እሺ እዛው ፓርት 2 አለ እዛው ቻናል ላይ ፓርት 2 እስቲ እንየው
ፈነዳ ንፍሮ ምድጃ ላይ ይላል ገንፈል ገንፈል። ይሄን ገና ተሰማው ነው ስቀው እንዴት ብትሉኝ ማለት አይቻለሁ ከዚህ በፊት ቲክቶክ ላይላ። እስቲ እንድርገሙ። ፈነዳ ንፍሮ ምድጃ ላይ ይላል ገንፈል ገንፈል። ንፍሮ ምድጃ ላይ ይላል ገንፈል ገንፈል። ድገምልና እኔ ድገም። ንፍሮ ምድጃ ላይ ይላል ገንፈል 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 ሲል ገንፈል ገንፈል ሲል ብላው እግዚአብሔር ላንተ ክፉ ነው። የሱቤ ዘፈን ከየት እንደሆነ ባላቅም የተኮረጀ ነው ተባለ። ለዝርዝሩ አሌክስ ሶሻል ሚዲያ ላይ በረንብ ሲያጨናንቅ የነበረውን የሱቤን አዲስ ዘፈን ጉዳይ ያው ውሸትም ከሆነ እውነትም ከሆነ እስኪ ዩቱብ ላይ እንግባና ቼክ እናድርገው። ምናምን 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 ነው ርዕሱ። እና ከሱ ባለው ቻው ቻው ትልና ጋር የሆነ የሆነ ነገሩ ማች ያደርጋል ይባላል። እና እስኪ አብረን ይሆን Oh my god. ቆይ ቆይ እናንተ ነገር የምር ነው እንዴ? እሺ እስኪ ቆይ አይ እዚህ ጆሬቱ ቻው ቻው የሆነ ነገር አለው ግን እሱ ባይ ባይ ነው። አንተ ቆይ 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 ማለት ባይ ባይ ቻው ቻው ነው በእንግሊዘኛ? ግጥምም ዜማም ነው የኮረጀው ማለት ነው? ዋት ሁሉ እየፈጠነ ዋት ሱቤ ላይ ደግሞ እስኪ እንየው። ዮ ይሄ አዲሱ ኤርፎን ሰውና ሰው ሊያጋጭ ነው እንዴ? ምን አለ የኛ ሮጌው ሊያጋጭ ነው? ዋት ባይ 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 ለመሰላችሁ አሁን ዘፈኑ የተለቀቀው 2019 ላይ ነው። 2019 ላይ ነው የሱ ቪዲዮ የተለቀቀው 2022 ላይ ነው። ያው በመሃላቸው 3 አመት አለ። ምን አለ መሰላችሁ አንዳንዴ የሱ ባለውን ወስደውበት ሊሆን ይችላል ከ3 አመት በፊት እንደዚህ በቅንነት እናስ አሌክስ ራሱ ተፈታረገችኝ ማለት ምንድነው የሚባለው? ታይም ትራቨለር ነው ምንድነው የሚባለው? ወደ ኋላ የሚሄዱት በጊዜ ማለት እንደነዛ እሱ ባለው ከሶስት አመት በፊት ሙዚቃውን ሰርቶ ለነሱ ዘጥቷቸው ከዛ ሲደብረው ደግሞ መልሶ ራሱ ሰራ በሚለው ይዟለት ማለት ነው። ምናልባትም ደግሞ የሱቤን ዜማ የሰራው ሰው የቱርክ አፍቃሪ ሊሆን ይችላል እንጂ አይገናኝም። ዘፈኑ አይገናኝም፣ ድምጹ ምናምን ይመሳሰላል እንጂ አይገናኝም። አይ ብቻ ያ ነው አይገናኙ ሳይ ይገናኛል። ባይ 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 ቻው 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 ተለና ሚለውን ፈጣሪ ያውቃል ሆነ ይሄ ማለት ነው። እኔ አሁን እንደ ሀቅ የሱቤ ይደለን ይደለኝ አማርኛ ስለሆነ ምናምን ምናምን ሳይሆን በቃ አርጎ ሰርቶታል እሱ ቤት መጭናለሽ ዋላ ፎሬቨር። ግን ምን አለ መሰላችሁ አንዳንዴ እቺ ኮፒ ምን አረጋት ነገር ስትበዛ መጨረሻው ደስ አትልም። ያው ጥሩ ስራ ነው ይዞልን የመጣው ሊመሳሰል ይችላል አንዳንዴ። ያው የሰው ነንና ያው ኮፒ አርገንም አሪፍ ነገር ለመስራት አስበን ምን አረጋው ነገሮች አሉ አይደል? ያው በቅንነት እናስቦ እሱ የኮርጆ አይደለም ኮፒ አርጎ ነው በሚያ ደሞ ለቀልድ ነው። ሰብስክራይብ ማድረጋችሁን እንዳትረሱ። እንቀጥላለን። አረ ቲክቶክ ማለት ቪዲዮ መስራት ሁሉ ያስፈራል። እናንተ እንዴ ነው ጭራሽ እንዲወጣችሁ ዴር ከባድ ሰው ማለት እኩል ከኔ ተገርሞ ነው እንዲህ ብሎ የሚያዩት ላለ ከዶሮ ብልቶች ውስጥ ሶስት ጥሪ ፈረሰኛ እግር እና ታፋ እግር የሚባል እንትን አለ እንዴ? እግሩ ተቆርጦ የሚጣል መሰለኝ እኔ በሞያቸው አልግባና ማለት እግር ብላ ረደነዞች እግር አለ ታፋ ማለት እግር እና ታፋ የጎግል ዘመን ትውልድ መሆኔ እኮ ነው ግባቱ። ሰርች አርጋችሁ ይሁ አረ መዳን ለምን ሰርታሉ ይኸውልሽ አለ ለምን ማደርጋ ደውሉልኝ ታፋ የምርሽ ነው እግር ማለት የሷ ታፋና እግሯ ሌላ ቦታ
አይለቀደ ደግሞ አይደለም እግጣፋም ይባላል። ማዘር እንዴት አስተምራት ነው? አገር እና ታፋ አንድ ናቸው። በዛ አይነት እኮ አሁን ብንጠይቃት ደግሞ ላባም ከብልቱ ስተርታ ተመድበው ነበር። አገር ማለት ናይ በጨብሲ ሙሉ ነው በሚለው እናልፋለን እንጂ ሙሉ አናየው። ለምን ጀመረ እንጀምረ እንጂ ተገኘ ምን ተገኘ ደሞ ምን ተገኘ አሁ ምን ተገኘ ደሞ ምን ተገኘ ዳንኪራ ለለብ እናገሩም አንተን አይደለ እንደምናገር አንተ ቴዎድሮስ አንተን አይደለ እዚህ ዘፈኑ መሪ አዎ ለኛ ድርጅት ጥሩ ነው ይሄ እኮ ጥሩ ነው በጣም ጥሩ ነው ሌላም ጊዜ እንደ ስራ እየተዋጭ አንዳንድ ዘፈን አውጡ ጥሩ ነው እንዴ ነበር ያለው አልገባኝ እስቲ ወንዶች ጉዳይ እንደዚህ ይቀጥል የምትሉ ኮሜንት ላይ እጃችሁን አውጣለ የሆነ ሰው ኮሜንት ላይ ደቀደቀ አርጉልን እንቀጥለዋለን እኛ በራሳችን ፕሮዳክሽን ወይ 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 ሳልገልሽ ያመዱ ገብርኤል 19ን ያከበርኩ ነው ወይ እሺ እና ለማለት ያመዱ ገብርኤል 19ን ያከበርኩ ነው ወይ ደዚህ ይላል ቀይኔ ግን አርቲስቶቻችን ቦታ ቀያይረውት ነው ምን እሺ ነው ጭራሽ ጽጌ 17 ነች እና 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 አህ አራዚህ ጉድ ተው አሁን አንቺ 30 ብር ባልበላሽም ነው ወይስ ልደት 19 ቀን ቀረው ያልሽኝ ነው አረ ተይ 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 ለማንኛውም መልካም ልደት ይሁንልሽ አንድ ሚገርም ቪዲዮ ላሳያችሁ ነው ከዛ ፊት ግን አንድ ጥያቄ እንጠይቃለን እሺ ስንቶቻችሁ ናችሁ በተለይ ካምፓስ ተማሪ ሆናችሁ አባቶቻችሁን ገንዘብ ከመጠየቅ ይልቅ እናቶቻችሁን ገንዘብ መጠየቅ ትንሽ ቀለል ይላችሁ? ምክንያቱም ችግሮቻችሁ ካምፓስ ተማሪ ባንሆንም እዚሁ ሆነን ያው ስለሚረዱ በሚለው ነው የምንጠይቀው። ለዛው ገቢ እንደሌላት ያውቃችሁ። ይሄን ቪዲዮ ተመልከቱ። አንድ ወንድማችን ነው ተመርቆ እናቱ እንጨት እየተሸከመች ስላት ማለት እሷን ተመረቅ ያርጎ እሱ እንጨት ተሸክሟል ዛሬ ዋው ዛሬ ለብሰን ስንታይ ብርቶቹን እንሳነሆን ብርቱ የሆኑ እናቶች ስላሉ ትለያለ ትለያለ እናቴ ትሙት ማለት ከዚህ በፊት አልመጣናል አልገጣናል ቀለደናል ምናምን ግን ይሄ ከባድ ነው ማለት በጣም ሪስፔክት ሪስፔክት ያ ጋይስ ከሞላ ጎደል ይላል የዛሬ ቪዲዮ እንይመስል ነበር ከተመቻችሁ ላይክ ካልተመቻችሁም ሰብስክራይብ አድርጋችሁ በሌላ ቪዲዮ በአዲስ ቪዲዮ ባበደን እንገናኛለን ቀጣይ ቪዲዮ አገኛችኋለሁ አበሻ ኔሽን እስከዛ ድረስ ግን እኔን መጠየቅ የምትፈልጉት ጥያቄ ካለ ዴር ማድረግ የምትፈልጉት ካለ ኮሜንት ላይና ኮሚኒቲ ታብ ላይ የገባችሁ የኮሚኒቲውና የዚህ ቪዲዮ ኮሜንት ላይ መጠየቅ ትችላላችሁ ውጭ ወጥቼም እንደዚህ አሁን ምናምን እንደምትፈልጉ ሆነ ጣጣ የለውም እንሰራለን እሱም እና ፍራንኮችን በቀጣይ በፍራንኮች በሌላ በአባባብ ቪዲዮችን እንገናኛለን እስከዛው ድረስ ግን ሰላም ጤና ፍቅር ለእናንተ ይሁን ፔስ